हेलो सलाम लम्मा ते हूँ कुबू सलाम ना लेगा कुबू सलाम ना नमस्ते हेलो मलेरा चिंदना किसकी हेलो सलाम लनते हूँ सलाम नो Xavier me scam sa ramne. Salama Kriza. አብሮ አደረሰን ለዊከንድ ነው እንኳን አደረሽ ኦር ሊቭ ከሎንግ ታይም በኋላ ስለመጣው ነው سلام نو እኔ አልጠፋም ሁሌ ፖስት እያደረኩ ነው ያለው እናንተ ናችሁ የጠፋችሁ ላይክ ለማድረግ ኮሜንት ለመጻፍ እናንተ ናችሁ የጠፋችሁ እንጂ እኔ ሁሌ ሞልቼ ሁሌ ፖስት አደረጋለሁ በቻልኩ መጠን ኦኬ ኦኬ ከሞን በስልክ ነው ከፈትኩ እዛ ከመሄድ የትም አልወጣሁም
ከኢትዮጵያ ውጪ ጎረቤት ሀገር ይሄ ኢትዮጵያ ከሆነ የት ነው? መውሰድ ቢቻል ዘርመን ዘሩን ሁሉ ላውጣ ነበረ። ማውጣት ካላለ አይደለም አንዱ እንግዲህ ሆወዩ ሰላም ሰላም ወልካም ቱ ማሊ Me too, the same, living in Canada. Bless you too. Yeah, bye-bye, Canada. Which state you live? Thank you, nice meeting you, sir. I'm Manitoba. I'm living in Manitoba, Winnipeg, Manitoba. Original from Ethiopia. I'm living in Canada, Winnipeg, Manitoba. Thank you. የት ነው ያለኸው አንተ? አርፍጂ ሙጣና ፍረሰት ጀመራ። ከሰርቶ የሚከፈል ቢሆን እንዴ ያለ ኢትዮጵያ በሙሉ ወጥቶ ብኖር ደስ ይለኛል። I'm certified. Uganda, Kenya, Sudan. Welcome to Playdate Palooza. Let's mingle. Hello.
important is that? እሱ ነው የሚፈልገው ከኔ ጋር ባታወሩ የጌታን ቃል ከሰማችሁ መዝሙር ጋብዛችኋለሁ ብዬ ነው ገባው ሰላም ሰላም ብዙ ለመጫ ወጥ እንትን የለኝ ግን ትንሽ አንድ 10 ደቂቃ መዝሙር ከፍቼ ዘና ይበልኝ Yeah.
ያረኝ Thank you.
Hello. Okay, what is the problem? ስልክሽ ምን ሆኖ ነው? እ? ኖ አሁን ማ እንትን ብለሽ ነበር እኮ የምልሽ አንስተሽ ደውለሽ እንደገና ሄሎ ስልሽ አይሰማም ለዛ ነው። ኦ ኦኬ ችግር የለም ሄሎ ስልሽ አላጣውሽ ነው። ሰላም ነው? ኦኬ ውጪ ናችሁ? አዎ የላችሁም ነበረ። ህይወት ሳገኝ አላዩ መጥቼ ነበረ አጣዋቸው አመለጠን ታውቁ። ደወልኩልሽ እኮ የለ ስላላነሳ ሳታይ ቀርተሽ ይሆናል ብዬ ነው አመጣው። ኦ ዳትስ ኦኬ ችግር የለ። ምንም ችግር የለም። እሺ ኦኬ ባላይ ነገር
CeraVe cleansers developed with dermatologists help me maintain my moisture balance. CeraVe, what your skin craves.